ከዚህ ቀደም አገሪቱ ስለ ጅቡቲ የምትከተለው በዝግታ ላይ የተመሰረተ ያለመገፋፋት ወይም በይፋ ለመከራከር ያለመሞከር አካሄድና የፈረንሳይ መንግስት አውቆም ይሁን ተገዶ ግዛቱን ሲለቅ ኢትዮጵያ በቦታው ትተካለች የሚለው ፖሊሲ ጊዜው እንዳለፈበት በስፋት ታመነበት። እንዲያውም ይህ ሀሳብ ፈረንሳዮች በስውር የሚገፋፉትን በኢትዮጵያ የሚገኙትን የአፋርና ኢሳ ጎሳዎችን የማጋጨት እቅድ ተግባራዊ ለማድረግ ስለሚያስችል በጥንቃቄ መታየት እንዳለበት በአንክሮ ያሳስባል። ውድ ተከታታዮቻችን፣ ዛሬ የምናቀርብላችሁ ጅቡቲ የጥገኝነታችን መስፈሪያ በሚል ርዕስ በለጠ በላቸው ይሁን ካዘጋጀው መጽሐፍ የኢትዮጵያ ፖሊሲዎች ዳሰሳ የሚለውን ክፍል ይሆናል። እንደተለመደው ሰብስክራይብ በማድረግ ወዳጅነታችሁና ቤተሰብነታችሁን አረጋግጡልን። የኢትዮጵያ ፖሊሲዎች ዳሰሳ የአጼ ኃይለ ሥላሴ መንግሥት። ሰኔ 1949 በጅቡቲ የተካሄደውን ምርጫ ተከትሎ ኢትዮጵያ በግዛቱ የወደፊት ሁኔታ ላይ የምትከተላቸውን የፖሊሲ አቅጣጫዎችን በስፋት መዳሰስ ጀመረች። ከውስጥ አስተዳደር መብቱ መሰጠት ጋር በተያያዘ ወደ ሥልጣን የመጣው የሃርቪ ወገን ያራምድ የነበረው አቋም በፍጹም ተቀባይነት አልነበረውም። በምርጫው ሂደት በአንጻራዊነት የተሻለ መርህ ይከተል የነበረውን የሐሴን ጉሌድና መሐመድ ካሚል ወገን በገንዘብ ለመደገፍ ጥረት አለመደረጉም ስህተት እንደነበር ከግንዛቤ የገባው ወዲያውኑ ነበር። በግዛቱ ሊቀለበስ የማይችል የታሪክ ዑደት ቢጀመርም ያለፈውን ስህተት ለማረም ያለመ የኢትዮጵያ ቀጥተኛ ጣልቃ ገብነት ተግባራዊ መሆን ጀመረ። ተሸናፊው ፓርቲ ለፈረንሳይ መንግስት ያቀረበውን የምርጫ መጭበርበር ክስ ተከትሎ የንጉሠ ነገሥቱ መንግስት ለጉሌድ ጥረቶች መሳካት የገንዘብ ድጋፍ ከማድረግን ባሻገር በፓሪስ የሚገኘው አምባሳደር ምርጫው የሚሰረዝበትን መንገድ ፈረንሳዮች እንዲያጤኑ በተዘዋዋሪ ግፊት እንዲያደርግ ታዘዘ። በጊዜው ጥረቱ የተጠበቀውን ውጤት ባያስገኝም በተለዋጩ ግን አጋጣሚው በሐሰን ጉሌድ እና በኢትዮጵያ መካከል የጋራ ጥቅምን መሠረት ያደረገ ወዳጅነት ለመመስረት አስቻለ። ፈረንሳይ ሁሉንም ቅኝ ግዛቶቿን በተመለከተ በሐምሌ 1950 እንዲደረግ የፈቀደችውን ባለሶስት አማራጭ ሕዝበ ውሳኔ ተከትሎ በጅቡቲ የታዩ ለውጦች በኢትዮጵያና በጉሌድ መካከል የነበረውን ትስስር ይበልጥ አጠበቀው። አጠቃላይ ሕዝበ ውሳኔው ቅኝ ግዛቶቹ ከፈረንሳይ ጋር በፌዴሬሽን መዋሃድን፣ በሥራ ላይ ያለውን የውስጥ አስተዳደር መብት ማስቀጠል ወይንም እንደ አንድ አውራጃ መቆጠርን ይመርጡ እንደሆነ ይጠይቅ ነበር። በዚህ መሃል ከፈረንሳይና በጉሌድ ከሚመራው ፓርቲ ፍላጎት በተቃራኒው ምክትል ፕሬዚዳንቱ ሙሐመድ ሃርቢ አፋጣኝ ነፃነት እንዲሰጥ ማሳሰቡ የፖለቲካ ሞትን አስከተለበት። በሕዝበ ውሳኔው ማግስት መስከረም 1951 በተደረገው የምክር ቤት ምርጫ የሐሴን ጉሌድ ፓርቲ ከ32ቱ ወንበር 25ቱን ማሸነፍ ሲችል የሃርቢ ወገን 7 አማካሪዎችን ብቻ ማስመረጥ ቻለ። የምርጫውን ሂደት በአንክሮ ሲከታተሉና አስፈላጊውን የገንዘብ ድጋፍ ሲሰጡ ለነበሩት የኢትዮጵያ ባለሥልጣናት የተገኘው ውጤት ከበቂ በላይ ነበር። ላለፉት 2 ዓመታት ያህል የጅቡቲን የውስጥ ፖለቲካ ተቆጣጥረውት የነበሩት ኃይሎች ለዘለቄታው ተሰናብተው በምትካቸው የኢትዮጵያን ወዳጅነት የሚሽሉ ቡድኖች ወደ ሥልጣን መጡ። በተከታታይ መሪዎች የነበሩት አህመድ ዳኒ እና አሊ አሬፍ ደንከሎች ናቸው። ምንም እንኳን ለጅቡቲ ነፃነትን የሚሽሉ ብሔረተኞች ቢሆኑም ከኢትዮጵያ ጋር በትብብር የመስራት ፍላጎት ነበራቸው። ይህንን በዘላቂነት ማስጠበቁና በሂደቱም ወደ ኢትዮጵያ የመቀላቀሉን እሳቤ እንዲቀበሉ የማሳመኑ ሥራ ቀጣዩ የቤት ሥራ ተደርጎ ተወሰደ። የዚህ አነስተኛ ጅምር ተከታይ የሆኑ የፖሊሲ ውሳኔዎች አገሪቱ በጅቡቲ ጉዳይ ላይ የራሷን ጥቅም ለማራመድ የነበራትን ቁርጠኝነት የሚያመላክቱ ነበሩ። የጅቡቲን የጎሳ ፖለቲካ በተጽዕኖ ስር ማዋል ግዛቱን ወደ ኢትዮጵያ የመቀላቀሉ ምኞት ማስፈጸሚያ አንዱ ውጥን ነበር። የጅቡቲ 2 ዋነኛ ጎሳዎች በዋነኝነት የሚገኙት በኢትዮጵያ የድንበር ክልል ውስጥ መሆኑ ለዚህ እቅድ መጠንሰስ አስተዋጽኦ አበርክቷል። ስለዚህም ቋሚ ተቀማጭነቱ በድሬዳዋ የሆነውን የኢሳዎች
ኡጋዝ ወይም ንጉስ ማለት ነው በመጠቀም የጅቡቲ ወገኖቹ ወደ ኢትዮጵያ ያዘነበለ ፖለቲካ እንዲያራምዱ ጥረቶች መደረግ ጀመሩ። በተመሳሳይም የደንከል ጎሳ አባላትን በመቀስቀስ ወደ እናት ሀገራቸው በፈቃዳቸው እንዲቀላቀሉ ይሰብኩ ነበር። ይሁን እንጂ በጅቡቲ የሚገኙት ኢሳዎች በወቅቱ ከነበራቸው የስልጣን ተጠቃሚነት በመነጨ ደንከሎቹም የፖለቲካ ንቃተ ህሊናቸው የኢትዮጵያ ባለስልጣናት በፈለጉት መጠን ሊሆን ባለመቻሉ የእቅዱ ተፈጻሚነት አመርቂ አልሆነም። ከዚህም የተነሳ ኢትዮጵያ ውስብስብ ያለና የረዥም ጊዜ ግብ ያለው ፖሊሲ እንድትነድፍ ተገደደች። ከነዚህ በተጨማሪ በህዳር 2 1951 እንደ ፈረንጅ አቆጣጠር 12 ኖቬምበር 1950 ኢትዮጵያ ከፈረንሳይ መንግስት ጋር ስለ ምድር ባቡር እና ነጻ የወደብ ተጠቃሚነት መብት የተፈራረመችው ስምምነት ጅቡቲን ላለማጣት ከተከናወኑ ጥረቶች በወሳኝነቱ ይጠቀሳል። ስምምነቱ በጅቡቲ ያደገ የመጣውን የብሔረተኝነት ስሜትና ነጻ የመሆን ፍላጎት ከግምት በማስገባት የተከናወነ ነበር። በተለይም በኢትዮጵያ በኩል የነበረው ግንዛቤ እርግጥ የሆነ የመጣውን የፈረንሳይ ከጅቡቲ መውጣት ተከትሎ ሊነሱ የሚችሉ የጥቅም ተቀናቃኝነት ጥያቄዎችን ከወዲሁ የመከላከል አስፈላጊነት ነው። ሆኖም ስምምነቱ ግብጽና ሶማሊያን ጨምሮ ከሁሉም የጅቡቲ የፖለቲካ ፓርቲዎች ተቃውሞ አስከተለ። በኢትዮጵያ በኩል ለዚህ ውል የተሰጠው ትኩረት ሀገሪቱ በግዛቱ ላይ በቀጣይነት ለተከተለቻቸው የፖሊሲ አቅጣጫዎች እንደ መሰረታዊ አመላካች ተደርጎ ሊወሰድ ይችላል። በነሐሴ 1952 ስለ ጅቡቲ የተነደፈው ፖሊሲ ከላይ የተዘረዘሩትን ተጨባጭ እውነታዎች ከግንዛቤ ያስገባ ነበር። እንደ ጥናቱ አቀራረብ በግዛቱ ጉዳይ የኢትዮጵያ ዋነኛ አጀንዳ ጅቡቲ የታላቋ ሶማሊያ አካል እንዳትሆን መከላከል ሲሆን፣ ይህንንም የመፈጸሚያው መንገድ በህዳር 1951 የተፈረመው የምድር ባቡር ውል እንደሆነ ያመለክታል። ከሁሉም በላይ እነኚህ ጥቅሞች ሊጠበቁ የሚችሉት ጅቡቲ ነፃነቷን እስካገኘች ድረስ ብቻ ስለመሆኑ ይከራከራል። ነገር ግን ባለፉት ዓመታት በግዛቱ የተስተዋሉ የብሔረተኝነት ስሜትና የነፃነት ፍላጎት እና በፍጥነት የሚለዋወጠውን የፈረንሳይን አቋም በመንተራስ ሂደቱ ሲገመገም ኢትዮጵያ ወደደችም ጠላች ጅቡቲ በቅርቡ ነፃ መውጣቷ አይቀሬ እንደነበር በአንክሮ ተስተውሏል። የፖሊሲ ጥናቱ በተለይም ኢትዮጵያ ቀደም በባሉ ወቅቶች ስትከተለው የነበረው ፈረንሳዮች ሲለቁ በጅቡቲ በሚገኙ 40 ሺህ ደንከሎች ወይም አፋሮች አነሳሽነት ግዛቱ በፍላጎት ወደ እሷ ያዘነብላል የሚለውን እምነት በብርቱ ያጣጥላል። ይልቁንም ጅቡቲ ወደ ታላቁ ሶማሊያ ህብረት መደባለቅን የሚፈልግበት ሰፊ እድል እንዳለ ያመለክታል። ይህ ከሆነ ደግሞ በምድር ባቡር ውል ድርድር ሂደት በጅቡቲ ወደብ ለኢትዮጵያ የተሰጠውን ቀዳሚ የተጠቃሚነት መብት ወይም preferential right ነፃው የጅቡቲ መንግስት እንዲያጸድቅ የሚያስገድደው ነገር አይኖርም። የፖሊሲ መመሪያው በተለይ ፈረንሳዮች በሁኔታዎች ተገደው ለጅቡቲ ነፃነት በሚሰጡበት ጊዜ ኢትዮጵያ የጥቁር ህዝብ ነፃነት ተቃዋሚ መስላ መታየት እንደሌለባት አበክሮ ያሳስባል። ከላይ ከተዘረዘሩት ውስብስብ ችግሮችን ለመውጣት ኢትዮጵያ ልትከተላቸው የሚገቡ የተግባር አማራጮችንም ያስቀምጣል። ከነዚህ መሃል ዋና ዋናዎቹ በጅቡቲ ህዝብ የሚመርጣቸው መሪዎች በጎ ፈቃድ መፈለግ፣ ከነርሱ የሚተበቀውን የኢትዮጵያን ቀዳሚ የተጠቃሚነት መብት ለዘለቄታው እንዲያስከብሩ ማድረግና የውጪ ፖለቲካቸው ወደ ሶማሌ ህብረት እንዳያመራ የሚያስፈልጋቸውን የቁሳቁስና የሞራል እርዳታ ለማቅረብ የኢትዮጵያን ዝግጁነት ማስገንዘብ፣ ለጎን ለጎን በግዛቱ ያለውን የደንከል አፋር ማይኖሪቲ ፓርቲ በሚስጥር ማጠንከር፣ ግዛቱ ነፃ በሚሆንበት ጊዜ ደግሞ የኢትዮጵያን ፍላጎት በግዛቱ የሚያሰርጹና የፖለቲካ አስተያየትን በተጽዕኖ ስር ሊያውሉ የሚችሉ የንግድ ቤቶችን ማደራጀትና ለኢትዮጵያ ፕሮፓጋንዳ ማስረጫ እንዲሆኑ ማድረግ፣ የኢትዮጵያ ቀዳሚ የተጠቃሚነት መብትና ማንኛውም የሀገሪቱ ጥቅም በተነካ ጊዜ በኢትዮጵያ ግዛት ውስጥ ያለውን የባቡር ሀዲድ አቅጣጫ ለመቀየር ወይም ዳይቨርት ለማድረግ የሚቻል መሆኑን የጅቡቲ መሪዎች እንዲገነዘቡ ማድረግና ይህንንም ለማድረግ ጥናቱን ሶማሊያ ነፃነቷን ከማግኘቷ በፊት ማጠናቀቅ ወዘተ ናቸው። ከዚህ የፖሊሲ ውሳኔ ማጠናቀቂያ የተቀመጠው ሀሳብ በወቅቱ የነበረውን አስቸጋሪ አካባቢያዊ የፖለቲካ ምህዳር ያንጸባርቃል። መመሪያው በተለይ ያሳሰበው በሀገሪቱ ባለስልጣናት ዘንድ የሚታመነው በጅቡቲ ያለው የደንከል የቁጥር ሳይሆን የስልጣን ማይኖሪቲ ወደ ኢትዮጵያ ይጠቃልል የሚለውን አመለካከት አደገኝነት ነው። ለዚህም የተሰጠው ምክንያት
በሚገኙበት ግዛት ያልተደሰቱ ነዋሪ ማይኖሪቲዎች ጎሳቸው የፖለቲካ ስልጣን የበላይ ወይ ማጆሪቲ ወደ ሆነበት ክፍል ይጠቃለላሉ የሚለውን ጽንሰ ሐሳብ መቀበል በግልባጩ ሲታይ ተመልሰው ኢትዮጵያ ስለ ኦጋዴን ያላትን የራሷን ክርክር የሚያፈርስ መሆኑ ነው። እንዲያውም ይህ ሐሳብ ፈረንሳዮች በስውር የሚገፋፉትን በኢትዮጵያ የሚገኙትን የአፋርና ኢሳ ጎሳዎችን የማጋጨት እቅድ ተግባራዊ ለማድረግ ስለሚያስችል በጥንቃቄ መታየት እንዳለበት በአንክሮ ያሳስባል። ለአጠቃላይ ተልእኮ አፈጻጸም ይረዳ ዘንድም ጠንካራ ቆንስል መመደብ እንደሚያስፈልግና የግዛቱን ጉዳይ በቀጣይነት መከታተል እንደሚገባ ባቀረበው ሐሳብ መሰረትም በጅቡቲ ጉዳይ ላይ ወሳኝ ሚና የተጫወቱት ሻለቃ ደመቀ ረታና አቶ አሰፋ ገብረ ማርያም ተከታታይ ቆንስሎ ነው ተሾሙ። የእንግሊዝና ጣሊያን ሶማሌዎች ተዋህደው በሰኔ 1952 ነጻነታቸውን ሲቀዳጁ በጅቡቲ ግዛትን በኩል የፖለቲካ ትኩሳቱ መፋፋም ጀመረ። የኢሳና ገደቡርሲ ጎዛዎች በስደት ቻይና የሚገኘውን የሙሐመድ ሐርቢን የቀደመ አቋም በመቀስቀስ ከታላቋ ሶማሊያ የመቀላቀል ፍላጎታቸውን ሲገልጹ፣ ደንከሎች በተቃራኒው አፋጣኝ ነጻነትን አለበለዚያም ከኢትዮጵያ ጋር የመዋድ አጀንዳ ማራመድ ጀመሩ። በሂደትም የደንከል የጎሳ መሪዎችና ፖለቲከኞች በተደጋጋሚ ወደ አዲስ አበባ እንዲመጡ ተደርጎ ከንጉሠ ነገሥቱና ከሌሎች ባለሥልጣናት በመገናኘት ፍላጎታቸውንና ታማኝነታቸውን ገለጹ። በዚህ ሁሉ ውጥንቅጥ መሃል ግን ኢትዮጵያ ስለ ጅቡቲ የወደፊት ዕጣ ፈንታ መልስ የፈለገችው ከፈረንሳይ መንግስት ነበር። በአፍሪካ ቀንድ እየተካሄደ በነበረው ፈጣን ለውጥ ከኢትዮጵያ ባልተናነሰ አጣብቂኝ ውስጥ እየገቡ የመጡት ፈረንሳዮች በጅቡቲ ለገጠማቸው ፈተና የራሳቸውን አማራጭ መፈለጋቸው አልቀረም። የካቢኔው ምክትል ፕሬዚዳንት አሊ አሬፍ እና ሴናተር ሐሰን ጉሌድ አፋጣኝ ነጻነት እንዲሰጣቸው በማሳሰብ ተደጋጋሚ ንግግር ሲያደርጉ በዝምታ መታለፋቸው ሳይንስ የፈረንሳይ ጠቅላይ ሚኒስትር ሙሴ ሚቼል ደብሬ እንደ አውሮፓ አቆጣጠር ነሐሴ 18 1960 ለአሊ አሬፍ በላኩት ቴሌግራም መንግስታቸው ለጅቡቲ ተጨማሪ የውስጥ አስተዳደር መብት የመፍቀድ እቅድ እንዳለው ማሳወቁ ለኢትዮጵያ ይበልጥ አሳሳቢ ጉዳይ ሆነ። የሚቼል ቴሌግራም ይፋ እንደሆነ የኢትዮጵያ መንግስት መጀመሪያ ፓሪስ በሚገኘው አምባሳደሩ ቀጥሎም በጠቅላይ ሚኒስትር አክሊሉ በኩል ከፈረንሳይ መንግስት ማብራሪያ ጠየቀ። በሁለቱም ጊዜያት የተነሳው ዋነኛው ነጥብ ጀነራል ቻርለስ ደጎል ለአጼ ኃይለ ሥላሴ የገቡት ፈረንሳይ ከጅቡቲ ለቃ አትወጣም፣ ይህን ካደረገችም ግዛቱን ለኢትዮጵያ ብቻ ታስረክባለች የሚለው የተስፋ ቃል ነበር። ለዚህ ጥያቄ የፈረንሳይ መሪዎች ይፋዊ መልስ የቀደመ ቃላቸውን አለመሻራቸው ሲሆን የጠቅላይ ሚኒስትራቸው መልእክት የጅቡቲ ሶማሌዎችን ጥያቄ ለማስታገስ ያለመ እንደነበረ አስረድተዋል። ሆኖም በዚህ ያልረኩት አክሊሉ ሀብተወልድ በፓሪስ ከፈረንሳይ ባለሥልጣናት ጋር ባደረጉት ድርድር በጅቡቲ የወደፊት ዕጣ ፈንታ ተጨባጭ ዋስትና እንዲሰጣቸው አጥብቀው ተከራከሩ። ኢትዮጵያ በህዳር 1951 ስለ ምድር ባቡር ጉዳይ አዲስ ስምምነት የተፈራረመችውና በጅቡቲ ወደብ ላይም ሆነ በባቡር መስመሩ ላይ ከፍ ያለ ገንዘብ ለማውጣት የወሰነችው ግዛቱ በፈረንሳይ ይዞታነት ይቀጥላል ከሚል ግንዛቤ በመነሳት እንደነበረ ጸሐፌ ትእዛዝ አክሊሉ ገልጸዋል። በንግግራቸው ፍጻሜም የፈረንሳይ መንግስት እየሰጠ ካለው የተስፋ ቃል ባሻገር ከኢትዮጵያ ጋር በመቀናጀት ሊያከናውናቸው የሚገቡ አጀንዳዎችን በማቅረብ ተቀባይነት እንዲያገኙ አደረጉ። እነዚህ ሀ በፈረንሳይ ሶማሌ በቁጥር የሚበዙት ደንከሌዎች እንደሆኑ በማስመሰል ምርጫ በሚደረግበት ጊዜ በዚሁ መጠን በፓርላማ ውስጥ ተወካዮቻቸው እንዲበዙ ማድረግ፣ ለ በጅቡቲ ያሉ ሶማሌዎችና በኢትዮጵያ መካከል ያለው ጥርጣሬና ያለመግባባት ተቀርፎ በኢኮኖሚና በፖለቲካ ጉዳዮች የሚቀራረቡበትና የሚስማሙበትን ዘዴ እየፈለጉ ባለሥልጣኖች ትዕዛዝ እንዲሰጥ፣ ሀ በጅቡቲ የሶማሌ ቁጥር ይበዛል ለማሰኘት ከቀድሞ የእንግሊዝ ሶማሌ ግዛት ሰሜን ሶማሊያ ሶማሌዎች ወደ ግዛቱ በብዛት እየገቡ በመሆኑ ይህ እንዲታገድ እንዲደረግ፣ መ በጠቅላላው ስለ ታላቋ ሶማሌና ስለ ጅቡቲ ጉዳይ በፖለቲካውና በጸጥታው ዘርፍ ሁለቱ አገሮች ተባብረው መስራት ስላለባቸው ይህ ትዕዛዝ ለሚመለከታቸው ኃላፊዎች እንዲሰጥ፣ ወዘተ የጋራ ስምምነት ተደረሰ።
አክሊሉ ከፕሬዝዳንት ደጎል ጋር ባደረጉት ንግግርም ስለ ጅቡቲ የፈረንሳይ ፖለቲካ የተቆረጠና ዘላቂ የሆነ አመራር ካልያዘ ኢትዮጵያም ካላወቀችው በየጊዜው ችግር የሚፈጥርና በኢኮኖሚም በኩል መዋለ ንዋይ ለማፍሰስ የሚያዳግት መሆኑን ገለጹላቸው። ፕሬዝዳንቱም ታላቋ ሶማሊያ የሚለውን ሐሳብ ፈረንሳይ መቼም እንደማትቀበል ከማረጋገጣቸው ባሻገር ሀገራቸው ጅቡቲን መቼም የማትለቅ መሆኗን በድጋሚ አረጋገጡ። ይህ የፈረንሳይ ማረጋገጫ የኢትዮጵያ መንግስት በነሐሴ 1952 ያረቀቀውን የፖሊሲ መመሪያ ሙሉ በሙሉ ለመተግበር የሚያስችል መሰረት አለ። ከሰኔ 1955 ጀምሮ በጅቡቲ ጉዳይ ላይ ለንጉሠ ነገሥቱ የቀረቡ ተጨማሪ ማስታወሻዎች በአፍሪካ እየተስተዋለ ከመጣው የብሔረተኝነት ስሜትና ፈረንሳይ ከገባችበት አጣብቂኝ አንጻር ኢትዮጵያ በግዛቱ ለምታራምደው የይገባኛል ጥያቄ አፋጣኝ ልባት ማበጀት እንደሚጠበቅባት ያሳስባሉ። በተለይ ግንቦት 1955 የተፈረመው የአፍሪካ መሪዎች ቃል ኪዳን ኮሎኒያሊዝምን የሚቃወምና ቅኝ ገዢዎች ከአህጉሪቱ በአፋጣኝ እንዲለቁ የሚያስገድድ በመሆኑ ኢትዮጵያ ቀጥተኛ አቋም መያዝ ይጠበቅበታል። ኢትዮጵያ የአአድ ዋነኛ መስራችና አባል ከመሆኗም በላይ የመሪነት ኃላፊነትም ስለተጣለባት ጅቡቲን ነፃ ለማውጣት በሚደረጉት ንግግሮች በተለይም 24 አባላትን ባቀፉ የተመድ ነፃ አውጪ ኮሚቴ የግዛቱ ጉዳይ ቀርቦ ድምፅ በሚሰጥበት ጊዜ ኃላፊነቷን ለመወጣት ስትል ከአፍሪካውያን ጋር ለመሰለፍ እንደምትገደድ እነዚህ ማስታወሻዎች ይከራከራሉ። በተጨማሪም በወቅቱ በአፍሪካ ከታየው ፖለቲካዊ፣ ኢኮኖሚና ማህበራዊ የለውጥ ነፋስ አንጻር በአቅኝነትም ሆነ በሞግዚትነት አህጉሩን ለማስተዳደር የረዥም ጊዜ ፕላን የነበራቸው የባዕድ መንግስታት ሀሳባቸውን እንዲለውጡ እየተገደዱ መሆኑን የጥናት ሪፖርቶቹ በዋቢነት ይጠቅሱ ነበር። ስለዚህም አልጄሪያን በጦርነት የምዕራብ አፍሪካ ግዛቶቿን በፈቃዷ የለቀቀችው ፈረንሳይ ስለ ጅቡቲ የተለየ ትግል ታደርጋለች ተብሎ እንደማይገመት ይከራከራሉ። ለዚህም የቀረበው አመክንዮ ፈረንሳይ ከጅቡቲ ወደብ ታገኝ የነበረው ጥቅምና አገልግሎት ዘመን እየሻረው መሄዱን፣ የቴክኖሎጂና የጦር መሳሪያ መራቀቅ በየስፍራ ይቋቋም የነበረውን ስትራቴጂካዊ የጦር ሰፈር አስፈላጊነት መቀነሱን፣ እንደ ተጨማሪም የማዳጋስካርና የኢንዶቻይና ነፃ መውጣት ጅቡቲ ለፈረንሳይ መረጋገጫ እርካቤ መሆኗን ዋጋ ማስቀረቱ ነው። ጅቡቲን ወደ ኢትዮጵያ የመቀላቀሉን ዓላማ ለማሳካት ያመች ዘንድ ማስታወሻዎቹ በአፋጣኝ መተግበር ይኖርባቸዋል በማለት ካሳሰቧቸው ነጥቦች መካከል ዋነኛው በንጉሠ ነገሥቱና በቻርለስ ደጎል መካከል ያለውን ወዳጅነት በመጠቀም የፈረንሳዩን መሪ የተስፋ ቃል በጽሑፍ የማስፈር አስፈላጊነት ነበር። አጼ ኃይለ ሥላሴ በጥቅምት 1956 አሜሪካንን ለመጎብኘት ሲሄዱ በፓሪስ በሚኖራቸው ቆይታ ጄኔራል ደጎልን በድጋሜ በማነጋገር አስፈላጊውን ጽሑፍ ማስረጃ ለማግኘት እንደሞከሩ ተጠይቀው ነበር። እንዲሁም የኢትዮጵያ ተጽዕኖ በጅቡቲ በሰፊው እንዲሰርግ የግዛቱን አስተዳደር ድጋፍ ማግኘቱ አንገብጋቢ እንደሆነ በማስገንዘብ ለዚህም ዓላማ ከግብ መድረስ ይረዳ ዘንድ ለጅቡቲ አስተዳዳሪዎች ከፓሪስ የተብራራ ትዕዛዝ እንዲደርሳቸው ንጉሠ ነገሥቱ እንዲሞክሩ ተጠየቁ። በተጨማሪም ከጅቡቲ ቆንስላ የተላከውን ማሳሰቢያ በመንተራስ የጅቡቲ ጥናት ክፍል ያቀረበው ተጨማሪ ማስታወሻ ፈረንሳይ በፈቃዷም ይሁን ተገዳ ጅቡቲን ለቃ እስክትሄድ ግዛቱን ባለመፈለግ እሳቤ ለመቆየት የተገባው ቃል ጠቀሜታና ሊያስከትል የሚችለው ጉዳት በአፋጣኝ እንዲጤን አሳሰቡ። ከፈረንሳይ የጽሑፍ ማረጋጫ ማግኘቱም ይሁን የቀደመውን መግባባት መቀየሩ ያልተቻለ ቢሆንም የወቅቱ ሁኔታ ኢትዮጵያ የራሷን አማራጭ መከተልና ይህንን በፍጥነት መተግበር እንደሚኖርባት በባለስልጣናቱ ዘንድ በሰፊው እየታመነበት መጣ። ከዚህ አንጻር የመጀመሪያው ስራ ተደርጎ የተወሰደው እና የተተገበረው የጅቡቲን የፖለቲካ መሪዎች በአካል ማነጋገርና ስለ ወደፊት እቅዳቸው ግልጽ ውይይት ማድረግ ነበር። አብዛኛው የደንከል ተወካዮች እስከ ዘይላ ወደብ የሚደርሰው ክልል የእነርሱ ርስት መሆኑን ከመግለጽ ባሻገር ፍላጎታቸው ጅቡቲ ሁለንተናዊ እንቅስቃሴ የመሪነቱን ሚና መጫወት እንደሚሽሉ ገለጹ። ኢትዮጵያን ይህንኑ ከመተግበርና የውስጥ አስተዳደር መብታቸውን ከማጠንከር አንጻር እንድታግዛቸው አሳሰቡ። በተለይ የደንከል የፖለቲካና የጎሳ መሪዎች የሆኑትም
ኢብራሂም ሱልጣንና ሐሰን ሐንፍሬን ወደ አዲስ አበባ በመጥራት የተደረጉ የሐሳብ ለውጦች ምንም እንኳን በጅቡቲ አስተዳደር ከፍተኛ ተቃውሞ ቢያስከትልም ከኢትዮጵያ ስትራቴጂ አንጻር ተጨባጭ ውጤት አስገኝተዋል። በተጻራሪው ለረጅም ጊዜ አቋሙ ነጻነት ይሁን ወይም ከሶማሊያ መቀላቀል ሊወስን ያልቻለውን ሴናተር ሐሰን ጉሌድን በመጥራትም በአፋጣኝ ከአንድ ምርጫ እንዲደርስ በተጠየቀው መሰረት የወቅቱ ብቸኛ አማራጩ የጅቡቲ የውስጥ አስተዳደር መብት የተጠናከረ ሆኖ ግን በፈረንሳይ አስተዳደር ለመቀጠል እንደሚፈልግ አስታወቀ። ከፖለቲካ ፓርቲና ከጎሳ መሪዎች ከተገኘው መተማመኛ በተጨማሪ ግን የደንከሉን ወገን ነጥሎ በገንዘብና በሞራል የመደገፉ አማራጭ በስፋት ተግባራዊ ተደረገ። እስከ ነሐሴ 1955 ድረስ የገንዘብ ድጋፉ በቆንሲል አሰፋና በደንከል ተወካዮች ጣምራ ፊርማ ይከናወን ነበር። በኋላ ግን የዚህ ድርጊት መታወቅ ሊያስከትል የሚችለውን ችግር ከግንዛቤ በማስገባት በጻፌ ትእዛዝ አክሊሉ መመሪያ ልግሳው በሶስተኛ ወገን በኩል በስውር እንዲከናወን ተወሰነ። በኢትዮጵያ የሚገኙ አፋሮችን ታሳቢ ያደረገ መሰረተ ልማት መዘርጋት፣ በቋንቋቸው የፕሮፓጋንዳ ቅስቀሳ ማድረግ እና የጅቡቲ ፖለቲከኞችን በስብከት ወጣቶችን ደግሞ በትምህርት ዕድል ለመሳብ ለኢትዮጵያ ጥቅሞች ታማኝ የሆነ ክፍል መፍጠር ወዘተ በተጨማሪ ከታቀዱ የድርጊት መርሃ ግብሮች መካከል ይጠቀሳሉ። ለዚህም ሲባል አፄ ኃይለ ሥላሴ በሐምሌ 1956 ለ20 ጅቡቲያውያን ነጻ የትምህርት ዕድል ፈቀዱ። ሌላው እንቅስቃሴ በጅቡቲ የደንከሎች የቁጥር የበላይነት እንዲረጋገጥና ለቀጣይነት በሚደረጉ የጅቡቲ ምርጫዎች አብላጫውን መቀመጫ እንዲያገኙ ይረዳ ዘንድ በኢትዮጵያ የሚገኙት የአፋር ጎሳ አባላት በብዛት ወደ ግዛቱ እንዲገቡ ማድረግ ነበር። ፕሮጀክት ኦሬንጅ ተብሎ የተሰየመው ይኸው ፕላን ደንከሎችን በብዛት ወደ ጅቡቲ ማስረግ፣ በቋሚነት ማስፈርና የከፊል አርሶ አደር ህይወት እንዲመሰረቱ ማድረግን ያካትታል። ይህ በተለይ የሶማሊያ መንግስት የኢሳና ሌሎች የሶማሌ ጎሳ አባላትን ከሰሜን ሶማሊያ ወይም ሶማሊላንድ ወደ ጅቡቲ በማስረግ የፖለቲካ ሂደቱን በራሱ በተጽዕኖ ስር ለማዋል የሚያደርገውን እንቅስቃሴ ለማክሸፍ ከማሰብ የመነጨ ነበር። የዚህ ጥረት ፍሬ በህዳር 11 1956 በተጠናቀቀው የጅቡቲ ምክር ቤት አባላት ምርጫ በተግባር ታየ። ኢትዮጵያ በገንዘብ የደገፈቻቸው የደንከል ፓርቲ አባላት በሙሉ ማሸነፍ የቻሉ ሲሆን 32 መቀመጫ ካለው ምክር ቤት 16ቱን ደንከሎች ወይም አፋሮች መቆጣጠራቸው ትልቅ ስኬት ተደርጎ ተወሰደ። በተለይ በይበልጥ ትኩረት ተሰጥቶት የነበረው ፓርቲ ዴል ዩኒየን ዴሞክራቲክ አፋር የተሰኘው ፓርቲ ሙሉ በሙሉ ውጤታማ መሆኑ ባለስልጣናቱን አስደሰተ። ከተቀረው መቀመጫ ኢሳዎች፣ ሀብራውሎችና ገደቡርሲዎች በጥምረት 11ን ሲያገኙ ፈረንሳዮች 4 እና አረቦች 1 ተወካይ ብቻ ማስመረጥ ቻሉ። በዚህ አጠቃላይ ስኬት መካከል የአሊ አሬፍ በድጋሚ መረጥ ለኢትዮጵያውያኑ ብዙም የሚያሳስብ አልነበረም። በምርጫው ሂደትም የኢትዮጵያ ባለስልጣናት አብረዋቸው ይሰሩ የነበሩት ሐሰን ሐንፍሬና ኢብራሂም ሱልጣን የተባሉ የደንከል ፖለቲከኞች ከተቃዋሚዎች በመሰለፋቸው የመጀመሪያው በመሸነፍ አኩርፎ ሁለተኛው ሐሳቡን ቀይሮ የተከሰሱትንም ችግሮች በሰልታ ለማለፍ መርጠዋል። ሆኖም እነኚህ ግለሰቦች ደጃዝማች አሊ ሚራህና ፊታውራሪ ያዩ ከተባሉ የጎሳ መሪዎች ጋር በመሆን የታላቁ አዳል መንግስትን ለማቋቋም መስማማታቸውና በኢትዮጵያ በጅቡትን እና በኤርትራ የሚገኙትን የአፋር ተወላጆች በመስበክ ይህንን ዓላማ ለማሳካት ካልሆነም ከሶማሊያ ጋር በፌዴሬሽን ለመቀላቀል ፍላጎት ማሳየታቸው በቀላሉ የሚታለፍ አልነበረም። ጀነራል ደጎል መንግስታቸው ከጅቡቲ የመልቀቅ ሐሳብ እንደሌለው ለጻፌ ትእዛዝ አክሊሉ በድጋሚ ማረጋገጣቸው፣ በተደጓዳኝ ደግሞ የታላቁ አዳል ሐሳብን ማራመድ መጀመራቸው መጪው ጊዜ ለኢትዮጵያ አዳጋች እንደሚሆን አመላካች ተደርጎ ተወሰደ። ከዚህ ጋር በተያያዘ ኢትዮጵያ ለምታራምደው የይገባኛል ጥያቄ ተጨማሪ አደጋ እየፈጠረ የመጣው የተመድ ውሳኔ ቁጥር 15/14/20 ነበረ። ውሳኔው ነጻነታቸውን ያላገኙ አገሮች በሙሉ በፍጥነት ነጻ እንዲወጡ የሚያሳስብ ሲሆን በተለያየም አፈጻጸሙ እንዲከታተል የተቋቋመው 24 አባላት ያሉት ኮሚቴ ባቀረበው የአተገባበር ማሳሰቢያ መሰረት ነጻነታቸውን ያላገኙት አገራት ህዝበ ውሳኔ ወይም ፕሌቤስቲስ በማድረግ ከሚፈልጉት መንግስት ጋር ሊቀላቀሉ ይችላሉ ማለቱ ወትሮውንም አስቸጋሪ የነበረውን ጉዳይ ይበልጥ አወሳሰበው። የጅቡቲ ጉዳይ በጥር ወር 1956 ለጠቅላላ ጉባኤው ስብሰባ ለውይይት እንዲቀርብ መወሰኑ በኢትዮጵያ በኩል አፋጣኝ ውሳኔ
ውሳኔን የሚሻው ነው። ከዚህ ቀደም አገሪቱ ስለ ጅቡቲ የምትከተለው በዝግታ ላይ የተመሰረተ ያለመገፋፋት ወይም በይፋ ለመከራከር ያለመሞከር አካሄድና የፈረንሳይ መንግስት አውቆም ይሁን ተገዶ ብዛቱን ሲለቅ ኢትዮጵያ በቦታው ትተካለች የሚለው ፖሊሲ ጊዜው እንዳለፈበት በስፋት ታመነበት። ይልቁንም አገሪቱ ስለ ጅቡቲ ያላትን የባለቤትነት ጥያቄ ለአፍሪካም ሆነ ለመላው ዓለም በግልጽ ማሳወቅ እንዳለባት ከግንዛቤ ተደረሰ። በተመድ ስለ ግዛቱ የወደፊት ዕጣ ፈንታ የማይቀረው ንግግር ሲደረግ በደፈናው የይገባኛል ጥያቄ ማንሳቱ ፋይዳ ቢስ መሆኑ ግልጽ ነበር። ይልቁንም የግዛቱን ጎሳዎች በኢኮኖሚያዊና ማህበራዊ ጥቅሞች የመሳቡ አቅጣጫ ትኩረት ሊሰጠው እንደሚገባ ተገመተ። አሁንም ቢሆን ግን ይህንን ለማሳካት የፈረንሳይ በጎ ፈቃድና ተባባሪነት እጅግ አስፈላጊ እንደሆነ በጉዳዩ ላይ የተደረጉ ንግግሮችና ውሳኔዎች ያመለክታሉ። በኢትዮጵያ በኩል ለታየው መነሳሳት አንዱ ምክንያት የሶማሊያ መንግስት የግዛት ማስፋፋት አጀንዳውን በጥልቀት ማራመዱና በሂደቱም ያገኛቸው አንጻራዊ ስኬቶች ናቸው።